በጣም ለእናንተ ማይነር ነገር ስለሚመስል አሁን ኦሬዲ ስልጣን ሰጣችሁታል። ነገር ግን እንዴት ነው መከልከሉንና ኢንሰርት ማድረጉን እንዴት ነው የምታውቁት? አሳየኝ እንዴት ነው ሊከለክለው የሚችል ልትባሉ ትችላላችሁ የሚለው ዳታቤዙን ስላልመረጥንለት ነው። መጀመሪያ ይሄ እንደከፈታችሁ ዳታቤዛችን ነው እዚህ ጋር መምረጥ ያለባችሁ። ላይብረሪ የምትላለች እዚህ ጋር ዳታቤዛችን ላይብረሪ ነው። ስለዚህ ላይብረሪ ማድረግ አለብን። ዜን ኤክስኪዩት። ስለዚህ ሰላም ቤተሰብ እንኳን ደህና መጣችሁ። ዛሬም በአዲስ ቪዲዮ ተገናኝተናል። በባለፈው እንደምታስታውሱት SQL ሰርቨር ላይ ዳታቤዝ ክሬት ማድረግ፣ ቴብል ክሬት ማድረግ፣ እያንዳንዳቸውን ኦፕሬሽን ኢንሰርት ማድረግ፣ ዲሊት፣ አፕዴት ሁሉንም አይተናል። ዛሬ ከዛ የቀጠለ ነው የምናየው። ሌቭል 4 ላይ የምትፈተኑት ነው። 3 ላይም ልትፈተኑ ትችላላችሁ። ስለዚህ ዋናው በደንብ እናንተ እንትን ሆናችሁ መገኘት ነው ማለት ነው፣ አውቃችሁ መገኘት። ስለዚህ አሁን በባለፈው ክሬት ካደረግነው ላይ ነው ወስጄ ማሳያችሁ። SQL ሰርቨሩን እንከፍታለን። እሱን ከከፈትን በኋላ እንግዲህ እዚህ ጋር የምታዩት አሁን SQL ሰርቨር አውተንቲኬሽን እና ዊንዶውስ አውተንቲኬሽን የሚላለ ይሄን ዩዘር ክሬት ካደረጋችሁ በኋላ የምታገኙት ማለት ነው። ስለዚህ ዛሬ የምናየው ዩዘር ክሬት ማድረግና ሎጊን ክሬት ማድረግ ስለሚሆን ማለት ነው። ስለዚህ መጀመሪያ ስንገባ ዊንዶውስ አውተንቲኬሽን በሚለው ነው የምንገባው። ኮኔክት እንላለን። ይሄን ክሬት ካደረጋችሁ በኋላ ኦፕን ካደረጋችሁ በኋላ ኒው ኩዌሪ ነው ክሬት የምናደርገው። ኒው ኩዌሪ የሚለውን ትነካላችሁ። እንዚህን እንግዲህ በባለፈው ላይብረሪ የሚባል ዳታቤዝ ክሬት አድርገናል። ራይተር ቴብል፣ ፐብሊኬሽን ቴብል የሚባል እሱን ክሬት አድርገን ኢንሰርት አድርገናል ዳታ። ስለዚህ እሱን እንዳለ ኮፒ አድርጋለሁ፣ ፔስት ነው ማድረግላችሁ። አሁን ይሄ ዳታቤዝ ክሬት የሆነ ስለሆነ መጀመሪያ ድሮፕ እናደርገዋለን ማለት ነው። ድሮፕ ዳታቤዝ ላይብረሪ ይሄን መጀመሪያ ድሮፕ እናደርጋለን ማለት ነው። ስለዚህ ይሄን ሴሌክት አድርግና ኤክስኪዩት ሳደርገው ድሮፕ አድርጎልኛል። አሁን ዳታቤዙን ይረሳው ማለት ነው። ስለዚህ በላይብረሪ ዳታቤዝ እንቀጥላለን ማለት ነው። አሁን እንግዲህ ዛሬ የምንሰራው ክሬት ሎጊን ማድረግ፣ ዩዘር ክሬት ማድረግና ዲኔ ማድረግ፣ ግራንት ማድረግ ስለሚሆን ማለት ነው። ስለዚህ ይሄኛውን ኦሬዲ እንግዲህ ድሮፕ ካደረግን ይሄን ማጥፋት እንችላለን። አሁን ይሄን መጀመሪያ ኤክስኪዩት እናደርጋለን ዳታቤዛችን። መጨረሻ ላይም ኤክስኪዩት ማድረግ እንችላለን። ሜቢ ችግር ካለ ዲስፕሌይ እንዲያደርግልን ማለት ነው። ቴብሉንም እንደዛው ቴብሉ እንትን ላይ ይችላል ድሮፕ ስላልተደረገ ማለት ነው። ድሮፕ ስላልተደረገ ኦኬ ዳታቤዙን ስለረሳው ይሆናል። ኤክስኪዩት አድርጎልናል። ኤክስኪዩት። ስለዚህ እነዚህ ደግሞ ኢንሰርት የምናደርጋቸው ዳታዎች ናቸው። ኢንሰርት ኦኬ 3 ዳታ እንግዲህ አስገብተናል። አበበ ኤቢ የሚል ማለት ነው። አሁን ሴሌክት የሚለውን ይሄን ደግሞ ኤክስኪዩት በምናደርግበት ሰዓት 3 ዳታዎችን ሪከርድ አድርገናል ማለት ነው። ስለዚህ ዛሬ ምንድነው የምንሰራው? ክሬት ሎጊን ነው ራይት። ክሬት ሎጊን ኦኬ ይሄኛውን ክሬት ሎጊን ሎግ 5 ሎግ 4 ሎግ 3 ሜቢ ስለተጠቀምኩ ኢረር እንዳያመጣብኝ ድሮፕ ስላላደረኩት ሎግ 5 አልኩት። ሎጊን ነሙን ማለት ነው። ዊዝ ፓስወርድ አሁን ፓስወርድ ነው ክሬት የማደርገው። ፓስወርድ ይሄ የሚያገለግለን ያው ብዙ ዩዘሮች በሚኖር ሰዓት ነው። ብዙ ዩዘሮች ዳታችን ላይ ብዙ ዩዘር ዳታ ኢንሰርት የሚያደርግ ሲኖር ለዛ ፐርፐዝ ነው የሚያገለግለው። ክሬት ሎጊን ሎግ 5 ዊዝ ፓስወርድ 1 2 3 ብለናል። እንዲዘን አሁን ይቀረናል ክሬት ዩዘር ነው ክሬት የምናደርገው። ክሬት ዩዘር እንደግ ልበለው። እንደግ ፎር ሎጊን ሎግ 5 ፎር ሎጊን ሎግ 5 አልኩት። አሁን ቀጣይ ምንድነው የምናደርገው? ሮል ነው ክሬት የምናደርገው። ክሬት ሮል አሁን ብዙ ዩዘሮች በሚኖርን ሰዓት ነው ይሄ የሚያገለግለን። COC ኤግዛም አልኩት ሮሉን። እንግዲህ ሌላ ዩዘር ክሬት የምታደርጉ ከሆነ ብዙ ፕሪቪሌጅ የምትሰጡ ከሆነ አድ ሮል ኔምበር SP የሚባል እንትን አለ፣ ኮድ አለ። እሱን ትጽፋላችሁ ማለት ነው። እሱን በቀጣይ ቪዲዮ የምናይ ይሆናል። ዜን አሁን የሚቀረን ኮድ ምንድነው? ግራንት ስልጣን መስጠት። ግራንት ኢንሰርት ሴሌክት ኦን ራይተር ቴብላችንን ላይ እየተጠቀምን ያለው ራይተር ስለሆነ ማለት ነው። ራይተር ቴብል ላይ ፐብሊኬሽን ማድረግ እንችላለን ኤክስኪዩት ስላደረግ ነው።
ራይተር ቱ እንደግ እንላለን ማለት ነው ለዩዘራችን ራይተር ግራንት ኢንሰርት ሴሌክት ኦን ራይተር ቱ እንደግ ቀጣይ ምንድነው የምናደርገው ዲኔይ ማድረግ መከልከል ማለት ነው ዲኔይ ኢንሰርት ሴሌክት ኦን ራይተር ቱ እንደግ ዜን አሁን እንግዲህ እነዚህን ኤክስኪዩት እናደርጋለን ሎጊን create login log 5 with password 13 የሚለውን ይሄን ኤክስኪዩት እናደርጋለን ኦኬ ኤክስኪዩት አደረግን and then ዩዘሩንም እንደዛው ኤክስኪዩት እናደርጋለን ከዛ ሮላችንም ኤክስኪዩት እናደርጋለን then የመጨረሻው ምንድነው የሚሆነው ግራንት እናደርጋለን ማለት ኢንሰርት እንዲያደርግ ይሄን ኤክስኪዩት እናደርጋለን ስለዚህ አሁን እዚህ ጋር አንድ ነገር አሁን ሲኦሲ ፈታኛችሁ ወይም መዛኛችሁ ለመጣል ከፈለገ ብዙ ጊዜ ፈታኙ ነው እንደዚህ ያደረገ ይጣመሞብኝ ነው ምናምን እንላልና እናንተ ልትሸወዱበት የምትችሉ መዛኙ ምንም ያክል ዕውቀት ቢኖረው ይሄን ካደረጋችሁ በኋላ አንድ የምትሸወዱበት ነገር ከዚህ በፊትም የተሸወዱ ሰዎች ስላሉ አሰልጣኛችሁም ላያሳያችሁ ይችላል ለምን ይሄ በጣም ለእናንተ ማይነር ነገር ስለሚመስል አሁን ኦሬዲ ስልጣን ሰጣችሁታል ነገር ግን እንዴት ነው መከልከሉንና ኢንሰርት ማድረጉን እንዴት ነው የምታውቁት ሶ አሳየኝ እንዴት ነው ሊከለክለው የሚችል ልትባሉ ትችላላችሁ ሲል ስለዚህ አሁን ያለ መደናገጥ እናንተ ምንድነው የምታደርጉት እዚች ጋር ትመጡና ኮኔክት ኦብጀክት ኤክስፕሎረር ወይም እዚች ጋር እቺን ክሊክ አድርጋችሁ ዳታቤዝ ኢንጂን የሚለው ማድረግ ትችላላችሁ ስለዚህ እቺን ኮኔክት የምትለዋን ክሊክ እናደርጋታለን ኮኔክት ዘይ ምን እናደርጋለን ዊንዶውስ አውተንቲኬሽን የሚለው SQL ሰርቨር አውተንቲኬሽን እንላለን ስለዚህ ሎጊን ይጠይቀናል ሎጊን ኔማችን ምንድነው እኛ የተጠቀምነው log 5 ነው ራይት log 5 and then password 1 2 3 connect አሁን ኮኔክት አድርጎልናል እዚህ ጋር እንደምታዩት ይሄን ላሳድገውና log 5 ብሎ እዚህ ጋር መጥቶላ ማለት ነው ስለዚህ አሁን የት ላይ ያለነው log 5 ላይ ነው ያለነው ስለዚህ log 5 ላይ ሆነ ምንድነው የምናደርገው ኒው ኩዌሪ ነው ክሬት የምናደርገው ሶ አሁን log 5 ላይ ነው ያለነው እዚህ ጋር ራሱ ያመጣልኛል ኒው ኩዌሪ የሚለውን ይሄን ክሊክ አደርጋለሁ በጣም ጥሩ ስለዚህ አሁን ምንድነው ፕሪቪሌጅ የተሰጠው ለlog 5 ሴሌክት እና ኢንሰርት ማድረግ ነው ስለዚህ ኢንሰርት ማድረግ ከቻለ ይሄን ኮፒ እናደርግና እንወስዳለን ከራሱ ኩዌሪ ላይ ኮፒ ፔስት ዜን ዳታ ኢንሰርት እናደርግ ነው እስከ 3 ተሰጥቷል ስለዚህ 4 5 and then 6 ራይተር አይዲያቸው ነው ማለት ነው ራይት and then እዚህ ጋር ስም ይስጥ ደረጀ ሀብታሙ and then እዚህ ጋር ዘለቀ ማለት እንችላለን ሶ አሁን ምንድነው የምናደርገው ይሄን ኤክስኪዩት እናደርጋለን ኤክስኪዩት ስናደርግ በትክክል ኤክስኪዩት ካደረገ ግራንት የሰጠነው ፕሪቪሌጅ ሰርቷል ማለት ነው invalid object name writer ኦኬ ራይተር እዚህ ጋር አይ ሆፕ ኤክስኪዩት አልሆነም ማለት ነው ራይተር ቴብል already exist ኦኬ አሁንም ሌላ ስተሰርተናል ምን ታረጋላችሁ እዚህ ጋር ማስተር የሚለው ዳታቤዙን ስላልመረጥንለት ነው ሶ መጀመሪያ ይሄን እንደከፈታችሁ ዳታቤዛችን ነው እዚህ ጋር መምረጥ ያለባችሁ ላይብረሪ የምትላለች እዚህ ጋር ዳታቤዛችን ላይብረሪ ነው ስለዚህ ላይብረሪ ማድረግ አለብን ዜን ኤክስኪዩት ስለዚህ ኢንሰርት አድርጎልናል ማለት ነው አሁንም ሴሌክት በመናደርግበት ሰዓት ዲስፕሌይ ማድረግ አለበት እንደምታዩት 4 5 6 ብሎ ቀጥሎና ማለት ነው መጀመሪያ የነበሩት ምንድናቸው እስከ 3 ነው የነበሩ ከዋናው ላይ ማለት ነው ስለዚህ ኢንሰርትም ሴሌክት ማድረግ ይችላል ማለት ነው ሶ አሁን የቀጣዩ ስራችን ምንድነው የምናደርገው ዲኔይ ማድረግ ሴሌክትም ኢንሰርትም እንዳያደርግ ከፈለግን እዚህ ጋር መጣና ይሄኛው ዲኔይ የሚለውን ኤክስኪዩት እናደርጋለን ማለት ነው ኤክስኪዩት አደረግን ዜና አሁን ድጋሚ ሄደን ኢንሰርት እዚህ ጋር አሁን እስከ 6 ሰጠናል 7 እዚህ ጋር አስማማው ብለን ጻፍንና ይህችን 7ኛ ወይም አይዲ ነምበሩ 7 የሆነ ሰው ኢንሰርት አድርግልን ብንል ፐርሚሽን ቱ ኢንሰርት ዘ ፐርሚሽን ወዝ ዲኔይድ ነው የሚለው ስለዚህ አይችልም ማለት ነው ሶ አሁንም ሴሌክትን ቼክ እናድርገው ሴሌክትም ማድረግ አይችልም ማለት ነው ስለዚህ በዚህ መልኩ መከልከልና መፍቀድ እንችላለን ማለት ነው በቀጣይ እንግዲህ ደግሞ አድሮል ሜምበር በሌላ በጣም ብዙ ዩዘሮችን ተጠቅመን የምንሰራው ስራ ይኖራል ለዛሬው አዘጋጀውላችሁ ይሄን ይመስል ነበር በቀጣይ እንገናኛለን እስከዛው መልካም ጊዜ እመኝላችኋለሁ
ቻው።